ልጆቻችሁ በረዶ አብዝተው የሚጠቀሙ ከሆነ ጥርሳቸውን ሊያበላሽ እንደሚችል ታውቃላችሁ? ሰላም ዶክተር ሰላም ነኝ ከፍናን ልዩ የጥርስ ክሊኒክ። ልጆች በረዶ ሲበሉ ወይም ደግሞ ሲኮረሽሙ ለስላሳ ጥርሳቸውን ለአደጋ ያጋልጣል። ምክንያቱም የበረዶ ጠንካራ ክፍል በጣም ቀዝቃዛና ሻርፕ በመሆኑ ከጥርስ ጋር ሲጋጭ በአይን የማይታዩ ጥቃቅን ስንጥቆችን በኢናሜል ላይ ይፈጥራል። ይህም ቀስ በቀስ የልጆችን ጥርስ በማዳከም በትንሽ ነገር እንዲሰበርና ለቅዝቃዜ ሴንሲቲቭ እንዲሆን ያደርገዋል። ታዲያ ልጆቻችሁ በረዶ አብዝተው የሚጠቀሙ ከሆነ በጭራሽ መኮርሸም የለባቸውም። የእናንተ ልጆች ምን አይነት ልምድ አላቸው? መልሳችሁን ኮመንት ላይ አስቀምጡልን።